በ1968ቱ ማኒፌስቶ አማራን ጠላት አድርጎ ታላቋ ትግራይን የመመስረት ዓላማ ይዞ የተነሳው ህወሓት ይህንኑ ሰነድ ከስድስት ወራት በኋላ ቀድጄ ጥየዋለሁ ቢልም ትግራይን የመገንጠል ተልሞ ግን አልተገታም። ለዚህም ሴራው የሌለ ጠላትን መፍጠር ላይ ተጠምዷል። ህዝቡን ጋሻ አድርጎ ለመጠቀም ጠላትን የማብዛት ስትራቴጂ በመቀየስ ጠላት መጣብህ እያሉ ሰብከው ህዝቡ የነሱ ደጀን እንዲሆን፣ የነሱ ተከላካይ እንዲሆን እነሱ ህዝቡ እየሞተ እያለቀ እነሱ በሰላም እንዲኖሩ ያሰበሰቡትን ሀብትና ንብረት እንዲጠቀሙ ያቀዱት እቅድ ነው። ይህ ሁሉ ችግር የፈጠረው ከዚህ ስለሚነሳ ችግሩ አካባቢውን እንደ ጠላት መቁጠር አስፈለጋቸው። አሁን እንግዲህ የምታየው የሀሳብ ግጭት፣ ለምሳሌ በአንድ በኩል እንገነጠላለን፣ ኢትዮጵያ እና ትግራይ የተለያዩ ናቸው፣ ትግራይ ሀገረ መንግስት እንመሰርታለን ይላሉ፣ እንገነጠላለን ይላሉ። በሌላ በኩል ደግሞ እሺ እንገነጠላለን ካሉ እዛች ሊገነጥሏት የሚፈልጓት ቦታ ቁጭ ብለው መኖር ይችሉ ነበር። ነገር ግን ከዛ ወጥተው ወደ አማራ ክልልም ወደ አፋር ክልልም እየዘመቱ ደግሞ ይወራሉ። የትግራይን ህዝብ ከጭቆና አወጣለሁ ብሎ የተነሳው ቡድን ራሱ ጨቋይ ሲሆን ጊዜ አልወሰደበትም። የተለየ ሀሳብ የሚያንጸባርቁትን ጠላት አትፍጠሩብን፣ መሰረታዊ ህዝቡን ጥያቄ ለመፍታት እንስራ እንጂ ጎጣዊ አመለካከቶችና ጽንፎችን አናስፋፋ ያሉትንም ደብዛቸውን አጥፍቷል። ነጻ ያልወጣው ነጻ አውጪ ቡድን የተከበረችውን ኪነ ጥበብ ጥላቻን መዝሪያ አድርጎም ተጠቅሟል። ክልል ብሔራዊ መዝሙር እያንዳንዱ መስመር ሞትና ረሃብን የሚጠራ ነው። ደምደም የሚሸት ጠላት ተደርጎ ለተሳለ ቡድንም የሚገባውን በቀል የሚሰብክ ነው። ይድከመን ይራበን፣ በጅቦች እንከበብ፣ መሬት ትጥበበን፣ ስጋችን ላሞራ ይሁን፣ ደማችንም ወንዝ ይሁን፣ አጥንታችን ይድቀቅ፣ ዱቄት ሆኖ ይበተን፣ አለት ተንተርሰን፣ በዋሻ ይሁን ቤታችን እያለም የመስዋዕትነት ጥሪን ያስተጋባል። ሞትና መቁሰልን ኪሳራችን እንክፈል፣ ሚሊየን ቦምብ ላያችን ላይ ይፈንዳ፣ መርዛማ ጋዝ ነበልባሉ ያቃጥለን የሚሉ ሀረጋትም በየቀኑ ተደጋግመው እንዲዘመሩ ተደርጓል። በመርዛማ ቃላት የታጨቀው የክልሉ መዝሙር ዋነኛ ትኩረቱ ህዝቡን ጦረኛ አድርጎ ማኖር እንጂ አንዳች ችግርን የሚጠቅስ ወይም እንዲፈታ የሚወተውት አይደለም። ቡድኑ ያልጠበቀው ድል ቀንቶት አዲስ አበባ ከገባ በኋላም ጦረኛ ሀሳቤው ሊለቀው አልቻለም። የመገንጠል ትርክት፣ የምናምን ትርክት፣ ሌላ ህዝብ ነን፣ እንደዚህ ነን፣ እንደዚህ ነን፣ ሌላው ጨርቅ ነው፣ እኛ ወርቅ ነን ምናምን አመጡ። ይሄ በህዝቡ መቀለድ ነው። ለህዝቡ ደግሞ ቅንጣት ታክል አላደረጉለትም። ህዝቡ እስካሁን ድረስ አሁን የምታየው ድርቅ ትግራይ ውስጥ፣ አሁን የምታየው ድህነት፣ አሁን የምታየው ስራ አጥነት መሰረቱ ህወሓት የመሰረተው ችግር አሁን የተፈጠረ አይደለም። የጥላቻ መዝሙሩ ከሌሎች ክልሎች መዝሙሮችም ሆነ ከሀገሪቱ ብሔራዊ መዝሙር የወሰደው አንዳች ነገር የለም። ቡድኑ ስለተነሳለት የህዝቡ አንገብጋቢ ችግሮች እንኳን አያነሳም። በመዝሙሩ ስለ ሰላምና እድገትም ሆነ ስለ እኩልነት የሚነሳ ነገርም የለም። አጠቃላይ ስሜቱ ጦርነት የመናፈቅና ጠላትን በቦምብ ውርጅብኝ መሀል እያለፉ ስለመደምሰስ ነው። አሸባሪው ኃይል የሰሜን እዝን አጥቅቶ ኢትዮጵያን ሲከዳም ሆነ ወደ አማራና አፋር ክልሎች ወረራን ሲፈጽም የዚህ መዝሙር ገፊነት አጠያቂ አይደለም። በመዝሙሩ እንደ ክቡር መስዋዕትነት የተቀመጡ ረሃብና ሞት የትግራይ ህዝብ በረከት ሆነው በአሸባሪው ኃይል ቀርበውለታል። ህወሓት ወገኑን በጦርነት ከማስፈጀት ውጪ በጎ ነገር ለማድረግ አልተፈጠረምና